ኢትዮ ቴሌኮም በተጠናቀቀው በጀት ዓመት 75.8 ቢሊዮን ብር ገቢ ማግኘቱን አስታወቀ። መቀሌ ኢንዱስትሪ ፓርክ በመጪው አዲስ ዓመት ሙሉ ለሙሉ ሥራ ይጀምራል ተባለ። የኬንያው ፕሬዝዳንት ዊሊያም ሩቶ ከሱዳኑ ጦር መሪ ጀነራል አብዱል ፈታህ አልቡርሃን ጋር ተወያዩ። ሰላም ጤና ይስጥልኝ ሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ሀገሬ ዜናችን ተጀምሯል። ከዜናዎቹ ጋር ብሩክታዊ ታስራት አብራችሁ ቆያለሁኝ። አብራችሁን እንድትሆኑ እየጋበዝኩኝ ቀዳሚ ወዳደረግነው መረጃ እናልፋለን። መቀሌ ኢንዱስትሪ ፓርክ በመጪው አዲስ ዓመት ሙሉ ለሙሉ ሥራ ይጀምራል ተባለ። ሁለት ዓመት በቆየው በሰሜኑ ጦርነት የመቀሌ ኢንዱስትሪ ፓርክ ከአገልግሎት ውጪ ሆኖ መቆየቱ የሚታወስ ነው። ሙልጌታ በላይ አዘጋጅቶታል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በስሩ የሚያስተዳድራቸው 13 ኢንዱስትሪ ፓርኮች አሉት። ከነዚህ ፓርኮች አንዱ የሆነው የመቀሌ ኢንዱስትሪ ፓርክ በክልሉ ለሁለት ዓመት ሲካሄድ በቆየው ጦርነት ከአገልግሎት ውጪ ሆኖ ቆይቷል። በዚህም በፓርኩ ይሰሩ የነበሩ ዜጎች ከስራ ገበታቸው እንዲፈናቀሉ ተገደዋል። በጦርነቱ ምክንያት በርካታ ተቋማት በከፊልና ሙሉ ለሙሉ ጉዳት ሲደርስባቸው የመቀሌ ኢንዱስትሪ ፓርክ ግን ጉዳትና ስርቆት ሳያጋጥመው እንደቆየ የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን ጠቁመዋል። ኢንዱስትሪ ፓርኩ ባለበት ሁኔታ ተጠብቆ በመቆየቱ ንብረታቸው ተጠብቆ በመቆየቱ እጅግ በጣም ደስተኛ ናቸው። ይህ ደስታቸው ወደ ውጤት ለማምጣት ወደ ምርት ለመግባት ቶሎ ስራ ለመጀመር እንቅስቃሴ ላይ ናቸው። አሁን ያሉት በኮርፖሬሽኑ በኩል እዚያ አካባቢ ላይ ለኦፕሬሽን ዝግጁ የሚያደርጉ ስራዎችን አጠናቋል። አሁን ለስራ ዝግጁ ነው። ባለሀብቶችን እየጠበቀ ነው። ኢቭን ባለሀብቶቹ ሊደገፉ ይገባል ብሎ ያሰባቸውን ኮርፖሬሽኑ የራሱን ውሳኔ ወስኗል። አንዳንድ ድጋፎችን ያደርግላቸዋል። የሰላም ስምምነቱ ከተፈረመ በኋላ በትግራይ ክልል የሚገኙ በርካታ ተቋማት ወደ ቀድሞ ስራቸው እየተመለሱ ነው። በዚህ ረገድ የመቀሌ ኢንዱስትሪ ፓርክ ወደ ስራ ለመግባት ፓርክ ውስጥ የተጓደሉ የመሰረተ ልማት ግንባታዎች መጠናቀቃቸውንም ሰምተናል። ከሰላም ስምምነቱ ማግስት የኮርፖሬሽኑ ቡድን ወይም ቲም እዚያ ቦታ በመሄድ አሰስመንት ሰርቷል። በዋናነት ኢንዱስትሪ ፓርኩ በጥሩ ሁኔታ ላይ ነው የሚገኘው። ስራ ለመስራት ዝግጁ በሚያስችልበት ደረጃ አንዳንድ የተጓደሉ ከኢንፍራስትራክቸር ጋር እሱን የማስተካከል ስራ ሰርተናል። እንዲሁም በፊት ከነበሩ 8 ባለሀብቶች ጋር ውይይት አድርጓል ኮርፖሬሽኑ መቼ ስራ እንደሚጀምሩ። ቀድሞ በመቀሌ ኢንዱስትሪ ፓርክ ይሰሩ የነበሩ ባለሀብቶችን ለመደገፍ ኮርፖሬሽኑ የሚያስፈልገውን ዝግጅት ማድረጉን አቶ ሽፈራው ለጣቢያችን ገልጸዋል። ሊገባደድ ጥቂት ወራት የቀሩት 2015 ዓ.ም ሲጠናቀቅም ፓርኩ ወደ ቀድሞ ስራው ሙሉ ለሙሉ እንደሚመለስ ለጣቢያችን ገልጸዋል። በቅርብ ጊዜ ውስጥ ወደ ስራ ይገባል ብለን እንጠብቃለን። በሚቀጥለው 2016 ወደ ሙሉ የምርት ተግባር ይገባል ብለን ነው እኛ እየሰራን ያለ ነው። ኮቪድ-19 ወረርሽኝና በሰሜኑ ጦርነት ምክንያት ኢትዮጵያ ከቀረጥና ታሪፍ ነፃ የንግድ ተጠቃሚነት እድል አጓ መሰረዟ ከፍተኛ ተጽዕኖ በኢንዱስትሪ ፓርኮች ላይ አሳድሯል። ይህንን ችግር ለመቋቋም በአውሮፓና እስያ ሀገራት የገበያ አማራጮችን በመፈለግ ምርቶችን መላክ እንደተጀመረም የሚታወስ ነው። ኢትዮ ቴሌኮም በሰሜኑ ጦርነት የወደሙ ተቋማት ጥገና ተጠናክሮ እንደሚከተል አስታወቀ። ተቋሙ በተጠናቀቀው በጀት ዓመት 75.8 ቢሊዮን ብር ገቢ ማግኘቱንም አስታውቋል። ወንድም አገኛ አበባ አዘጋጅቶታል። ያለፉትን 2 ዓመታት በኢትዮጵያ ሰሜናዊ ክፍል የነበረው ጦርነት በሰውና የመሰረተ ልማት ላይ ውድመት አድርሷል። በጦርነቱ ውድመት ካስተናገዱ ተቋማት መካከል ኢትዮ ቴሌኮም አንደኛው ነው። ከፕሪቶሪያው የሰላም ስምምነት በኋላ ተቋሙ የወደሙ መሰረተ ልማቶቹን እየጠገነ ይገኛል። እስካሁን ከ943 በላይ የሞባይል ጣቢያዎችን መጠገን የተቻለ ሲሆን ከ186 በላይ አገልግሎት ሰጪ ተቋማትን ወደ ስራ ማስገባት ስለመቻሉ ዋና ስራ አስፈጻሚዋ ተናግረዋል። ይሁን እንጂ በሰሜኑ ጦርነት ጉዳት ደርሶባቸው ከአገልግሎት ውጪ የሆኑ
كاري أكبابي وتشن ودك أدم أجر جلوت وتشن دي ملسو من يتسرعناو تابلو لك الرب الله شو تياكي تكتئون من لحظة طوال. يا تليكوم مسيرة المات بابزانيو كوجي يمن نامت أو يمن بوجي من الزاري يمن نجازانو بزي باجر جزيوس النزيل هال سايت وتش متاجن جيك أشجعارينا برميهونو ليلو تشامارات وتشن بتلين كوبانية تشن لما صدق ما صفافيا لمسرات يمت أنا تشون ليلوش بروجكت وتش يمت أنا تشون ريسورس وتش وده النظام موبايلز بمارق ويم ريشاف البمارق بعند سرارو رومالتنو سلزي أو يك الروالو من دنو هالسبات شو لا تشوت تجناو يك أتلال ማለትነው አሁንም እስከ መጨረሻው ለእናንተ እንግዲህ ጁን ድረስ ባቀረብነው ሪፖርት መሰረት ያሉትን ቁጥሮች ነው ያያችሁት በቀጣይ ፕሮግረሶች አሉ በሌሎች በቀጣይ ባሉ አፈጻጸማችን ላይ የሚገለጹ ይሆናሉ ማለት ነው በተቻላቅም ከሚመለከታቸው ባለድርሻ አካላትና ከሎካል ጋቨርንመንት ጋር በመሆን ማሻሻያ ማለት ተዘዋወረ መስራት በመንችልባቸው ጥገናም ማሻሻያዎችንም ስራዎች እየሰራን እንገኛለን ለምሳሌ ከመቀሌ ወጣ ስንል ኔትወርክ አግድሎስ ለማግኘት አስቸጋሪ ነው ላላችሁት አዎ ባንዳንድ አካባቢዎች ላይ አሁንም አልተጠናቀቀም ማለት ነው እንደምታውቁት መሰረተ ልማቱ ላይ ከፍተኛ ጉዳት የደረሰበት ነው ከ1886 ኪሎ ሜትር በላይ ፋይበር ጥገና ያደረግንበት ቀላል የሚባል አይደለም ለዚህ እነዚህኑ ጥገናዎች አሁንም አጠናክረን የምንቀጥል ይሆናል ማለት ነው ይሄ በሰሜኑ የሀገራችን ክፍል ብቻ ሳይሆን በሌሎችም በመራቡ ማከባቢ እንደዚህ ጉዳት የደረሰባቸው ስንጠግን የቆየንበት በጀት አመት ነው ማለት ነው በበጀት አመቱ በርካታ ስራ መስራታቸውን ያነሱት ስራ አስፈጻሚዋ በተለያዩ አከባቢዎች የሚታዩ ግጭቶችና አለመረጋጋቶች በስራው ላይ ተግዳሮቶች ሆነው እንደቆዩ አንስተዋል በሀገራችን የነበሩ በአንዳንድ አካባቢዎች ላይ የነበሩ የጸጥታ ችግሮች ተዘዋውረን ስራዎችን ለመስራት አስቸጋሪ ከመሆናቸው ጋር እንደዚሁም ጥገናም ለማድረግ የኔትወርክ ማስፋፊያ ለማድረግ የነበሩ ችግሮች አንዱ ተጠቃሽ ነው ሌላው በበጀት አመቱ በመላው ሀገሪቱ በተለያዩ አካባቢዎች ላይ የኃይል አቅርቦት መቆራረጥ ሌላኛው የአገልግሎት ጥራታችንን ለማስጠበቅ እና ደንበኞቻችንን ለማርካት ከገጠሙን ፈተናዎች አንዱ ነው ማለት ነው እንደዚሁም ሌሎችም በተለይ በ ውድድር ገበያ ላይ እንደመሆናችን አዲስ ተግዳሮት ብለን የምናቀርበውና የገጠመን አንቲ ኮምፒቲቲቭ ፕራክቲስ የምንለው ወይም ደግሞ የውድድር ገበያ ላይ የተቀመጡ መርሆች አሉ። ከነዛ መርሆች ውጪ ተወዳዳሪያችን በበጀት አመቱ የተወሰኑ ያደረጋቸው የወሰዳቸው እርምጃዎች ነበሩ። ምንም እንኳን ሬጉላተሪው ይሄንን አውቆ ኢንተርቬንሽን እንዲወስድ ያሳወቀም ቢሆንም ቻሌንጁ ግን ነበረ ማለት ነው። ይሄም አንድ ተጠቃሽ ነው። በተያዘው በጀት አመት ኢትዮ ቴሌኮም 75.8 ቢሊዮን ብር ገቢ ማግኘቱን ያስታወቀ ሲሆን ገቢው ካለፈው አመት ጋር ሲነጻጸር የ23.5 በመቶ እድገት ያለው መሆኑን ተጠቁሟል። ከሁለት አመት በፊት አገልግሎት የጀመረው ቴሌብር ከ34 ሚሊዮን በላይ ደንበኞችን ማፍራቱን በመግለጫው ተመላክቷል። እስካሁን ከ768 ቢሊዮን ብር ግብይት ስለመፈጸሙም ዋና ስራ አስፈጻሚዋ ተናግሯል። በቴሌብር ዲጂታል አገልግሎትም በድር ስለመቅረቡም አንስተዋል። የሞባይል ቴክኖሎጂ ሌቨሬጅ አድርገን ለደንበኞች በተለይ የትናንሽ ብድሮችን ከመስጠት አንጻር የደረሰን ካላችሁ ለ2.4 ሚሊዮን ደንበኞች 4.2 ቢሊዮን ብር ብድር ሰጥተናል ማለት ነው። ይሄ በዳስር ወርገደማ ማለት ነው። ጥቃቅን ብድር አገልግሎት ባሻገር ደንበኞቻችን ይሄንን የዲጂታል ፋይናንስ አገልግሎት ቁጠባም ለማድረግ እየተጠቀሙበት ይገኛል። ይሄ በጣም የሚያበረታታ ነው ማለት ነው። እንደምታዩት ቁጥሩ በጣም 770,000 የቴሌብር ደንበኞች 3.6 ቢሊዮን ብር ጥቃቅን ብድሮች በዚህ በአስር ውስጥ ሴቭ አርጓል ወይም ቆጥበዋል ማለት ነው። በተጠናቀቀው በጀት አመት ከ9.5 ሚሊዮን በላይ አዳዲስ ደንበኞችን ማፍራት ስለመቻሉም የተነገረ ሲሆን የደንበኞቹም ቁጥር 72 ሚሊዮን ደርሷል ተብሏል። የሱዳን ጦርነት ከተከሰተ በኋላ ለመጀመሪያ ጊዜ የኬንያው ፕሬዝዳንት ዊሊያም ሩቶ ከሱዳኑ ጦር መሪ ጀነራል አብዱል ፈታህ አልቡርሃን ጋር በስልክ ተወያይተዋል። ጀነራሉ ኬንያ ለፈጥኖ ደራሽ ኃይሉ ተወግናለች የሚል ክስ ሲያቀርቡ ቆይተዋል። ሙልጌታ በላይ በዝርዝር ተመልክቶታል። 5000 በላይ ሰዎች በመውጡበትና ከ3 ሚሊዮን በላይ ዜጎች የተፈናቀሉበት የሱዳን ጦርነት ዛሬም የሚቋጨው መፍትሄ ሳይገኝለት እንደተጠናከረ ቀጥሏል። የኬንያው ፕሬዝዳንት ዊሊያም ሩቶ እሁድለት ከሱዳን ጦር መሪ ጀነራል አብዱል ፈታህ አልቡርሃን ጋር በዚህ ጉዳይ ላይ ውይይት ማድረጋቸው ተሰምቷል። በሱዳን የተከሰተውን ጦርነት ለማሸማገል በኬንያ የሚመራ ቡድን ከተዋቀረና ጀነራል አብዱል ፈታህ አልቡርሃን በኬንያ አመኔታ የለኝም ይህን አሸማጋይ ቡድን አልቀበለውም የሚል ስሞታ ካቀረቡ በኋላ ለመጀመሪያ ጊዜ ነው ውይይት ያደረጉት ተብሏል።
يه بيغادي تسيّمونا بريزدانت ويليام روتو يمي مروت أشام آغاي بودن جنرال حمدان دقالو لمي مروت يفتنو دارا شايل يوغنو ناتشو بميل يتامالو إثيوبيا تكاد تتجبتنا بعد سبابة تكايدو يمجم مريعو ييت فريسا يفرا متناقكو يتاوسال أشام آغاي تبلو يتسيّمو هاگرات مريوش كبريزدانت ويليام روتو جي أبزانيوچو عدي سبابة سايمتو كارتوال በቀናት ልዩነት በግብጽ ካይሮ በተደረገውና ጠቅላይ ሚኒስትር አብይ አህመድን ጨምሮ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ሌሎች የሀገራት መሪዎች የተገኙበት ውይይት መደረጉ የሚታወስ ነው። ለሱዳን መደበኛ ጦር ታዳላለች የምትባለው ግብጽ በወቅቱ አፋጣኝ የተኩስ አቁም እንዲደረግ ነበር በፕሬዝዳንቷ አብዱል ፈታህ አልሲሲ በኩል የጠየቀችው። ولي أن أغتنم هذه الفرصة بمجمّر يا درجة لهلّم تفعل مهيلوش أفات عن النازلائك هوني تكساكو مادرغو والسان يدوانا نگقران ديما تونو يمن تأيقو خلطن يالي سبير داتا بتلي لك موافات عن يقزا لميشو زيقوش عمد چوني تان دي فترنو ينر داتا لميّاكر وسراتن يوش دانن نتاحشون دي تبقم ترين ناكر بالن በግብጽ በተካሄደው ውይይት ፕሬዝዳንት ዊሊያም ሩቶ ሳይገኙ ቀርተዋል። ይህ በተከናወነ በቀናት ውስጥ ነው ፕሬዝዳንቱ ክስ ከመያቀርቡባቸው ጀነራል አብዱል ፈታህ አልቡርሃን ጋር በስልክ ማውራታቸውን ዘይስት አፍሪካ ይዘገባው። ስለምን እንደተወያዩ ዝርዝር መረጃ ዘገባው ባያካትትም ኬንያ ጀነራል ሐምዳን ደጋሉ ለሚመሩት የፈጥኖ ደራሽ ኃይል ምንም ውግንና እንደሌላት ፕሬዝዳንት ሩቶ ስለማስረዳታቸው ፍንጮች እንዳሉ ዘገባው ጠቅሷል። ፕሬዝዳንቱ በይፋ የትዊተር ገጻቸው ስለ ውይይታቸው ባሰፈሩት አጭር ጽሑፍ ከጀነራል አብዱል ፈታህ አልቡርሃን ጋር የተወያየ ነው ዘላቂ ሰላም ለማስፈን የኢጋድም ሆነ በሳውዲ ሲደረገ የነበረው ውይይት በጋራ ሊካሄዱ እንደሚገባቸው ተነጋግረናል ብለዋል። የሰባይ እርዳታ ለዜጎች እንዲዳረስ ተፈናቃይ ዜጎችን ከጥቃት መከላከል እንደሚገባም ከጀነራል አልቡርሃን ጋር በስልክ አውርተናል ብለዋል። በርግጥ አልቡርሃን በኬንያ ላይ ሲያቀርቡት የነበረውን ክስ የኬንያ መንግስት ቀድሞ ባወጣው መግለጫ ሲቃወም ቆይቷል። በመግለጫው በሱዳን የተከሰተው ጦርነት አውዳሚ እንደሆነና በሁለቱ ተፋላሚ ወገኖች ጠቃሚ ውይይት እንዲደረግ ነው የምንፈልገው ለፈጥኖ ደራሽ ኃይሉ ይወግናል መባሉ በእጅጉ አሳዝኖኛል ብሏል። አሁን ግን ዊሊያም ሩቶና አልቡርሃን ጦርነቱን አስመልክቶ ግልጽ ውይይት ለመጀመሪያ ጊዜ ማድረጋቸው ኢጋድ የሰየመው የአሸማጋይ ቡድን ጥሩ ፍሬ ሊያፈራ ያስችሏል የሚል ግምት በበርካቶች ዘንድ ተሰጥቷል። ሩሲያ የጥቁር ባህር የእህል ስምምነት እንዲቀጥል ባለመፈለጓ የጥቁር ባህር የእህል ስምምነት ተቋርጧል። ስምምነቱ ዩክሬን ለዓለም ገበያ እህልና ማዳበሪያ እንድታቀርብ የሚፈቅድ የነበረ ሲሆን እንዲቋረጥ በመደረጉ የተባበሩት መንግስታት ድርጅት ዋና ኃላፊ አዝኛለሁ ሲሉ ተናግረዋል። ከውጪ ለዝርዝር የመረጥነው ጉዳይ ነው አብርሃም በለጠ ተመልክቶታል። ዩክሬንና ሩሲያ ለዓለም እህል አቅርቦት ያላቸው ድርሻ ከፍ ያለ በመሆኑ በመካከላቸው የተነሳው ጦርነት ያለም አቀፉ የእህል አቅርቦት ላይ ተጽዕኖ አሳድሯል። የአቅርቦት እጥረትና የዋጋ ንረት እንዲከሰትም ምክንያት ሆኗል። በተለይም ከሁለቱ ሀገራት የእህል ፍላጎታቸውን የሚያሟሉ የአፍሪካ መካከለኛው ምስራቅና ላቲን አሜሪካ አዳጊ ሀገራት ላይ ጫናው በርትቶ እንደነበር የሚታወቅ ነው። ዩክሬን ሩሲያ በዘጋቻቸው ወደቦቿ በኩል ዓለም ሆነ ማዳበሪያ ለዓለም ገበያ ለማቅረብ ተቸግራም ነበር። ይህም ለዓለም ገበያ ካላድርሻ አንጻር የራሱ ተጽዕኖ ነበረው። በሀገራቱ መካከል የተከሰተው ጦርነት አምስት ወራትን ካስቆጠረ በኋላ ይህንን ችግር ለመቅረፍ በሚልም ባሳለፍነው ዓመት በተባበሩት መንግስታት ድርጅትና በቱርኩ ፕሬዚዳንት ረሲብ ጣይብ ኤርዶጋን አደራዳሪነት የጥቁር ባህር የእህል ስምምነት ተደርጓል። ከስምምነቱ በኋላ ዩክሬን እህል ለዓለም ማቅረብ ከመቻሏ በተጨማሪ የሩሲያና ብራዚል እህል አቅርቦት በመሻሻሉ የነበረው የስንዴ ዋጋ ንረት በ14 በመቶ የበቆሎ ደግሞ በ23 በመቶ ቀንሷል። ለዓለም የምግብ ቀውስ ምላሽ ይሆን ዘንድ ዩክሬን በሶስት ወደቦቿ በኩል እህልም ሆነ ማዳበሪያ ለዓለም ገበያ እንድታቀርብ የተደረገው ስምምነት በትላንትናው ዕለት ማራዘም ሳይደረግለት ማብቃቱ የዓለም የምግብ አቅርቦት ላይ ተጽዕኖ ይኖረዋል የሚል ስጋትን አጭሯል። ይህ የጥቁር ባህር ስምምነት እንዲቀጥልም የተባበሩት መንግስታት ድርጅት ሩሲያን ሲጠይቅ ቢቆይም አዎንታዊ ምላሽ ሳያገኝ ቀርቷል። የተባበሩት መንግስታት ድርጅት ዋና ኃላፊ አንቶኒዮ ጉተሬዝም ለዚህ ሀዘናቸውን ገልጸዋል። I deeply regret the decision by the Russian Federation ሩሲያ የጥቁር ባህር የእህል ስምምነት እንዲቋረጥ በመወሰኗ ብሎም በሰሜን ምዕራብ ጥቁር ባህር ያሉ የአካባቢውን ደህንነት የሚጠብቁ የጸጥታ ኃይሎቿን በማንሳት ውሳኔዋ በጥልቅ አዝኛለሁ። ስምምነቱ ከ32 ሚሊዮን ሜትሪክ ቶን በላይ የምግብ እቃዎች በዩክሬን ወደቦች ደህንነታቸው ተጠብቆ እንዲያልፍ ያደረገ ነው።
روسيا بتون بسم منتو مسارت يمرابيانو ماكب يهلنا مادا بريا ملاكوان اندينكا اندميا درق تنقاكرو نبر يوكرين تكور بارن بمتكم مرتو جوان ستلك ينين مرتو جو دو جل ملاكين يمرابيانو ماكب جانا ياساد دربينو ستلم كوي تالج وسانيوان اندقنا يمتاتين بث ادلن دالم بتباب بروت منغستاد درجت يروسيا امباسادر ديمتري بوليان سيغل سوهل روسيا بمرابيان بمستو قالم اقباتوشنا ما رقاقجاو سيون يميتا يولو توشن كتا يوشا وسانيوان اندقنا لامات انزقجونا يروسيا قالاك باي ديمتري بيسكوف بمنغست يزينا وطارالو اندتبالو يو سممنت يمكتل الدلن دليلو تناقروال ينينو سممنت روسيا لما عدس فقادن يالمونوا يسن ديمرت بسوس بمتو اندينر اندميا درقم تتم بيوال يرايتد السيست امريكا ببكولوا يروسيا نستاني هالا في النتي قد دلونا عدق نيا وستاني بلوالج مليونو چن لمقبطرات يمي دارق وستاني مستلنو يقلس اچوم ሀገረ ዜናችን እንደቀጠለ ነው። በደቡብ አፍሪካ ያፓርታይድ ትግልና የነጻነት ታሪክ ውስጥ ስማቸው ጎልቶ ይሰማል። የደቡብ አፍሪካ መንግስትን በመቃወማቸው ለ27 አመት እስር ቤት ማቀዋል ኔልሰን ማንዴላ። እኚህ ሰው ወልደታቸው ከዛሬ 105 አመት በፊት ልክ በዛሬው ለት ነበር። በለቱን ከታሪክ ትክረታችን ልናወሳቸው ወደድን ተከታትለን መለስ። የጽናት ተምሳሌት ናቸው ሰውየው የዓለም አጽናታቸው የሚደንቅ ለነጻነት የከፈሉት ዋጋ የሚያስተምር የፍትህና የኩልነት ተሟጋቹ የመረትና የቅርታ ማሳያ አልፎም በርካቶች የአፍሪካ የነጻነት አባት ይሏቸዋል። ሀገራቸው ከዘር መድሎ አገዛዝ እንድትላቀቅ በመርዳት የደቡብ አፍሪካ የመጀመሪያው ጥቁር ፕሬዝዳንት ሆነዋል። የነጭ አገዛዝን እንብኝ በማለታቸውና ለሀገራቸው ነጻነትና ለህዝባቸው አርነት ሲሉ ለ27 አመታት ያህል እስር ቤት ማቀዋል። የደቡብ አፍሪካ ትራንስኪ የኚህ ታላቅ የነጻነት ታጋይ የይቅርባይነት ተምሳሌት የሆኑ የዓለማችን ድንቅ ሰው የተወለዱባት ከተማ ነች። ማንዴላ በተወለዱበት አካባቢና በጎሳቸው ማዴባ የሚል ስያሜ ነበራቸው። ኔልሰን ማንዴላ ገና በልጅነት እድሜያቸው ነበር አባታቸው ነው ያጡት። በዚህ ጠንካራና በራስ መቆም ነገሮችን በጥልቀት መመርመርና የበዙ ፈተናና ችግሮችን ማሳለፍ ነበረባቸውና ያንን በሚገባ ከውነውታል። እድሜያቸው ለጋብቻ ሲደርስ በተወለዱበት አካባቢ ባህል መሰረት ማግባት እንዳለባቸው ይነገራቸዋል። ነገር ግን አግብቶ መኖር የማዲባ ፍላጎት አልነበረምና ጋብቻ በመሸሽ የሚፈልጉትን ዓላማ ለማሳካት ወደ ጆሃንስበርግ ከተማ ቀኑ። መማር የሚፈልጉትን ዓላማ ለማሳካት ወሳኝ መሆኑን የተረዱት ማንዴላ በሄዱበት ጆሃንስበርግ በመጀመሪያ ፎርት ሃሪ ከዚያም በዊክተርስራንድ በሚባሉ ዩኒቨርሲቲዎች የህግ ትምህርት በመከታተል በህግ ተመርቀዋል። ከትምህርት ቤት ከወጡ ከሁለት አመት በኋላ ትዳር መስርተው አራት ልጆችን አፍርተዋል። ከዚህ በኋላ ነው ማንዴላ ፊታቸውን ወደ ፖለቲካ ያዞሩት። በዛ ዘመን ንቁ ተሳታፊ የነበረውና አሁንም ድረስ ያለው አፍሪካ ናሽናል ኮንግረስ በሚባለው ፓርቲ ውስጥ በመግባት የፖለቲካ ትግልን ሀብለው ጀመሩ። በነበራቸው የተሻለ የፖለቲካ ተሳትፎም እንደ አውሮፓውያን አቆጣጠር በ1952 የፓርቲው ምክትል ፕሬዝዳንት በመሆን በወቅቱ ደቡብ አፍሪካን ይጨቁን የነበረውን የአፓርታይድ ስርዓትን ለማስወገድ ፊት ለፊት መታገል ጀመሩ። ከአራት አመታት ብርቱ ትግል በኋላ ማንዴላ የሚያደርጉትን ትግልና የነጻነት ተጋድሎ ስጋት ውስጥ የከተተ ክስ የሀገር ክህደት ወንጀል በሚል በጊዜው በነበረው ነጮች መንግስት ተከሰሱ። ክሱ ለአምስት አመታት በክርክር ከቆየ በኋላ ማንዴላ ማሸነፍ ቻሉ። በጊዜው ደቡብ አፍሪካን ይጨቁን የነበረው የአፓርታይድ ስርዓት ከተለያዩ የደቡብ አፍሪካ ከተሞች ተቃውሞ ሲደርስበት የከፋ የኃይል እርምጃ በደቡብ አፍሪካ የነጻነት ታጋዮች ላይ መፈጸም ጀመረ። በዚህም ብዙ ጥቁሮች በግፍ ይገደሉ ጀመር። እሳቸውም ትግላቸው በሰላማዊ መንገድ እንደማይሆን ሲያውቁ ትግላቸውን ወደ ወታደራዊ በመቀየር ትግላቸውን ማጧጧፍ ጀመሩ። በዚህ ትግላቸው የተፈሳጩት ነጮች ለ27 አመታት እስር ቤት ከተቷቸው። ማንዴላ ግን ይህ ነገር አላሸነፋቸውም። ትግላቸውን ቀጥለዋል። ቀስ በቀስ ለሳቸው በደቡብ አፍሪካ አፓርታይድ ስርዓት ላይም ዓለም አቀፍ ጫና በረታ። በመጨረሻ ማንዴላ ከእስር ተፈተው ፓርቲያቸውን በአዲስ መልክ አጠናክረው መምራት ጀመሩ። For 27 years, 6 months and 6 days he had been a prisoner. Tonight he is a free man. Nelson Mandela, the leader of the African National Congress.
نيلسون مانديلا عند أوروبيان قطاتر بأسرات إنزت أنا كأسر ملك أكتشو لدبوب أفريقيا والسايم رافنا بر يساتشو مفتات يزر مدلو أجزازي مكتمو ينج إبلاين نتسددر ممن آمنون ما سيات درقي والسدال The 27th of April next year is the day of reckoning نيلسون مانديلا بجانوي زمن منغست لو تادراي سلطانا ايتوبيا متتو اندنبر يهوت تاريخاچون بسندوبت داغوس ساله مصاف لا اسفراول بمچرشام دبوب افريكا اند اوروپايون اقطاطر ب 1994 يمجمراو ديموکراسياوي مرچا درگچنا انيي برتو تاگاي يمجمراو يدبوب افريكا تقور پريزيدانتونو انيي لهاگراچو نصانتنا لهزباچو ارنسيلو انگلتن يتقبلوت ولدتاچو كزاري 105 عامت بفيت لك بزاريو علت نبر ተመልካቾቻችን ሀገሬ ላይ ሰልወናችሁ እናመሰግናለን አብራችሁን ቆያችሁ ጎረቤቶቹን ሲረብሽ የነበረው ግለሰብ ላይ ስለተወሰደ እርምጃ የምናጋራችሁ ይሆናል አብራችሁን ሁኑ ተመልካቾቻችን አሁን ደግሞ ወደ አጫጭር ዜናዎቻችን አልፋለን ዓለም አቀፍ አጋር ተቋማት ለኢትዮጵያ ማዕድን ልማት ሁሉን አቀፍ ድጋፍ እንዲያደርጉ የማዕድን ሚኒስትር ኢንጂነር ሀብታሙ ተገኝ ጥሪ አቅርበዋል ኢትዮጵያ በሁሉም የልማት መስኮች የሚያስፈልጉ መሰረተ ልማቶችን እየገነባች መሆኗን ገልጸው ከዚህ ማንዱ የማዕድን ዘርፍ እንደሆነ ኢንጂነር ሀብታሙ ገልጸዋል መንግስት ለማዕድን ዘርፍ ልዩ ትኩረት መስጠቱን ገልጸው መዋለ ንዋያቸውን በዘርፉ ለሚያውሉ ባለሀብቶች ሁሉን አቀፍ ድጋፍ እንደሚያደርግላቸው ተናግረዋል ዓለም አቀፍ የዘርፉ ተዋናዮች የኢትዮጵያን የማዕድን ዘርፍ በቴክኖሎጂ ሽግግር በሰው ኃይል ልማት መሰረተ ልማትና ፋይናንስ እንዲደግፉ ሚኒስትሩ በለንደን በተካሄደው የዩናይትድ ኪንግደም አፍሪካ የሚኒስትሮች ፎረም ላይ ጥሪ አቅርበዋል የስራና ክህሎት ሚኒስቴር ካለም አቀፉ የስራ ድርጅት ጋር በክህሎት መርምቹ ስራ ዕድል ፈጠራና ታያያዥ ጉዳዮች ዙሪያ በጋራ መስራት የሚያስችለውን የመግባቢያ ሰነድ ተፈራረመ። የስራና ክህሎት ሚኒስትር ሙፈሪያት ካሚል በማህበራዊ ትስስር ገልጻቸው ድርጅቱ በኢትዮጵያ ምቹና ዘላቂ የስራ ዕድል ለመፍጠርና የሚደረገውን ጥረት ሲደግፍ እንደቆየ አስታውቀዋል። አሁን የተፈረመው የመግባቢያ ሰነድ የሰራተኛ ፍልሰት አስተዳደርን ማሻሻል እንዲሁም ክህሎት መር የስራ ዕድል ፈጠራን ማሳደግ እንደሚያስችል ጠቅሰዋል። በኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ሱዳንና ደቡብ ሱዳን የዓለም አቀፍ የስራ ድርጅት ቢሮ ዳይሬክተርና የድርጅቱ የአፍሪካ ህብረት ልዩ ተወካይ አሌክሲዮ ሙሲንዶ በትብብር ለመስራት ላሳዩት ቁርጠኝነትና ተነሳሽነትም ሚኒስትሯ ምስጋናቸውን አቅርበዋል። የእስራኤል መንግስት ትውልደ ኢትዮጵያ እስራኤላውያንን የመመለስ ስራ ለማራዘም የቀረበለትን እቅድ ማጽደቁ ተገለጸ። እቅዱን የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ማጽደቃቸው ተጠቁሟል። አዲሱ እቅድ ማሻሻያው የተደረጉለት ሰለሞን የተጠቆመ ሲሆን የእቅዱ መጽደቅ ትውልደ ኢትዮጵያ እስራኤላውያንን የመመለሱን ስራ ያፈጥነዋል ተብሎ እንደሚጠበቅ ተገልጿል። ውሳኔው በተለያዩ መስኮች ግቦችን ያስቀመጠ ሲሆን የኢትዮጵያ ተወላጅ የሆኑ እስራኤላውያንን በጉልህ ወታደራዊ አገልግሎት ውስጥ ማዋሃድ እንዲሁም በኢትዮጵያ ተወላጅና በአጠቃላይ በህዝብ መካከለ ያለውን የገቢ ልዩነት የመቀነስ ሂደትን የማፋጠን ስራ ተጠናክሮ መቀጠል ይገኙበታል። በአውሮፓ የተከሰተው ከፍተኛ የሙቀት መጠን አስጊ ደረጃ መድረሱ ተጠቆመ። በተለይ በደቡባዊ አውሮፓ በቀጣይ ሳምንታት የሙቀት መጠኑ 46 ዲግሪ ሴንቲግሬድ ሊደርስ እንደሚችል ተገምቷል። ላብነትም ሳርዲኒያ የተሰኘችው የጣሊያኗ የደሴት ከተማ አሁን ላይ 46 ዲግሪ ሴንቲግሬድ የደረሰ የሙቀት መጠንን እያስተናገደች እንደምትገኝ ተነግሯል። በተመሳሳይ በደቡባዊ ስፔን የሙቀት መጠኑ 44 ዲግሪ ሴንቲግሬድ ደርሷል። በዚሁ ከፍተኛ ሙቀት የተነሳ በስፔኗ ደሴት ላፓልማና በግሪክ የሰደድ እሳት ተከስቷል። በአሜሪካ ካሊፎርኒያ የሙቀት መጠኑ 49 ዲግሪ ሴንቲግሬድ መድረሱም ነው የተገለጸው። የሙቀት መጠኑ መጨመር በአየር ንብረት ለውጥ ጉዳይ እርምጃዎች መወሰድ እንዳለባቸው ጠቋሚ ነው ሲል ዓለም አቀፉ ሜትሮሎጂ ድርጅት አሳስቧል ሲል ቢቢሲ ዘግቧል።
يوروبا برتا والهجراتنا يلاتين أمريكا مريوش با يوكريننا روسيا تورنت قدائي لاي سايس مامو مكرتات شو تنقر يوروبا برت يلاتين أمريكانا يكاربيا هجرات مريوش نقدن ما تناكر بميتشال باتشو قدائيوش لاي مكروال كنقد باللفة على من ياسج أنك إميجانيو يا روسيا نا يا يوكرين تورنتم وانا يا ويي تاجن داونو سنبتوال مريو تشوت هديا با روسيا نا يا يوكرين تورنت لاي مفتيه يالوات شون يتليا يو حسابو تشانستو سايقبابو كارتوال የካሪቢያ ግዛቶች ማህበረሰብ ሲኤላሲ ፕሬዝዳንት ጉባኤው የዩክሬንን ጉዳይ ለመወያየት ቦታው አይደለም ሲሉ አጥብቀው ተከራክረዋል። ይህ ስብሰባ ከ2015 ጀምሮ በብራሰልስ በላቲን አሜሪካና የካሪቢያን ግዛቶች ማህበረሰብ ሲኤላሲ መካከል ከ50 በላይ የሚሆኑ ከፍተኛ የአመራር አባላት የተሳተፉበት የመጀመሪያ ጉባኤ መሆኑ ተሰምቷል። ተመልካቾቻችን አሁን ደግሞ ቆየት ብለን እናጋራቻለን ወዳልናችሁ መረጃ እናልፋለን። በእግር ኳሷ ንግስት ባርሴሎና ከተማ የሚገኝ አንድ ግለሰብ ጎረቤቶቹን በመረበሹ ምክንያት ቅጣት ተላልፎበታል። በዚህ ግለሰብ ረብሻ ምክንያት ጎረቤቶቹ አካላዊና አእምሮአዊ ጉዳቶች ደርሶብናል ብለዋል ማህሌት አማራ ሰናርታዋለች። በየጊዜው ሰዎች ሳይፈልጉ በተለያዩ ቦታዎችና ግዚዎች ሲረበሹ ይስተዋላል። ብዙ ሩቅሳን ሄድ በመዲናችን አዲስ አበባ ከሰራ ቦታችን ወደ ቤት በመናቀናበት ሰዓት ብዙ ሰዎች እንቅስቃሴ በሚያደርጉባቸው ቦታዎች ላይ የሚስተዋሉ የንግድ እንዲሁም ሌሎች አላስፈላጊ ከልክ ያለፉ ድምጾች ሰዎችን በየጊዜው ከመያማሩ ጉዳዮች መካከል በቀላሉ መጥቀስ ይቻላል። ያልተፈለገ ድምጽ በጉዞ በእንቅልፍ በስራ ቦታና ትምርት በንግግርና በመሰል የሰው ልጅ የተለመዱ ተግባራት ላይ ተጽዕኖ የሚያሳድርና ጤናማ ከባቢን በመበከል በስነ ልቦናዊና አካላዊ ጤንነት ላይ ጉዳት የሚያደርስ ነው የድምጽ ብክለት። ሆኖም ግን የድምጽ መጠን እንደ ሰሚው ድሜ የጤንነት ሁኔታ እንደ ድምጹ አይነት ቆይታና ድግግሞሽ የሚለያይ ነው። ለአንዱ መደበኛ ድምጽ ለሌላው የሚረብሽ ለአንዱ የሚረብሸው ድምጽ ደግሞ ለሌላው ሙዚቃ ሊሆን ይችላል። ታዲያ ከወደ ስፔን የተሰማው ደግሞ ይህ ነው። በስፔን ባርሴሎና የሚገኝ አንድ ወጣት ሙዚቃ ብዙ ከመውደዱ የተነሳ ከቤቱ ሙዚቃ ሳይከፍቱሎ ያገም። በሙዚቃ ፍቅር የታወረው ይህ ግለሰብ ለሱ የነፍሱ ምግብ የሆነው ሙዚቃ ለጎረቤቶቹ ደግሞ ህመም ነበር። ምክንያቱም እሱ ቤት ውስጥ የሚከፈተው ሙዚቃ ከሱ አልፎ በጎረቤቶቹ ቤት መሰማቱ ነው። መሰማቱ ብቻ አልነበረም ችግሩ። ይህ ሙዚቃ ድምጹ ከፍተኛ ከመሆኑ የተነሳ የሱን ጨምሮ የጎረቤቶቹን ቤት ወለል ማንቀጥቀጡ ነው። በምን አይነት ስፒከር ቢከፍተው ነው ይሄን ያህል ወለል ስኪን ከተከተ ድረስ ሙዚቃ የሚያጫውተው የሁሉም ሰው ጥያቄ ነው። ይህ ግለሰብ ለተከታታይ 5 አመታት ጎረቤቶቹን በከፍተኛ የሙዚቃ ድምጽ ሲረብሻቸው ቆይቷል። በሀገረ ስፔን ከፍተኛ ድምጽ መልቀቅ የሚቻለው 35 ዴሲቤል ነው። ይህ ግለሰብ ደግሞ በቀን 57 ዴሲቤልና በምሽት ደግሞ 56 ዴሲቤል ነው የሚለቀው። በዚህ የሙዚቃ ድምጽ የተማረሩት ጎረቤቶቹ በተደጋጋሚ የሙዚቃውን ድምጽ እንዲቀንስ ቢጠይቁትም ሊሰማቸው አልቻለም። ፖሊስ ጠርተው ማስጠንቀቂያ ቢሰጡትም በጀ ሊላቸው አልቻለም። በሙዚቃው ምክንያት አካላዊና አእምሮአዊ ጤንነታችን ታጉሏል ያሉት ጎረቤቶቹ ጉዳዩን ወደ ፍርድ ቤት ይዘው ታምርተዋል። ጉዳዩን ያየው ፍርድ ቤትም የስር ውሳኔና የገንዘብ መቀጮ አስተላልፎበታል። የአንድ አመት ከ3 ወር እስራትና 22417 ዶላር ለጎረቤቶቹ ካሳ እንዲከፍል ተፈርዶበታል። ከዚህ በተጨማሪም ይህ ሰው ከኤሌክትሮኒክስ ሙዚቃ ጋር በተገናኘ ማንኛውንም የንግድ ሙያ እንዳይሰራ ታግዷል። እኛ ሳገር አማን ብለው ከሥራ ወደ ቤቱ ለማረፍ ሲሄዱ ጎረቤቱ በጥባጭ ቢሆንቦ ምን ያደርጋሉ? ተመልካቾቻችን የዕለተ ማክሰኞ ሀገር ዜናችን አበቃ። አብራችሁን ስለነበራችሁ እናመሰግናለን። ከቀሪ ሀገር ቴሌቪዥን መሰናዶች ጋር ሰናይ ጊዜ ይሁንላችሁ።